የመጀመሪያው ማስቃኛችሁ አስተርጓሚው ማስክ ነው። አሁን ሂዋዌ የሚሰኘው አንድ በጣም ጥሩ ከሆኑት የስማርትፎኖች አንዱ የሙቀት መለኪያን በስልኩ ላይ አካቶ ያመጣበት ሁኔታ ነው ያለው። እንግዲህ ፎቅ ዲዛይን እንግዲህ በጣም በዲዛይንም በፈጠራም ከመራቀቁ ባሻገር በአሁን ሰዓት ላይ የዓለማችንን የአካባቢ አየር ሁኔታ ያማከለ እንዲሆን በአጠቃላይ ሮቦቲክስ የሚባለው ነገር ከሰው ልጆች ጋር ቁርኝት ከፈጠረ እጅግ በጣም ቆይቷል። ሪል ላይፍ የሚመስሉ እውነተኛ ህይወት ያላቸው የሚመስሉ የባዮኒክ ክሪኤሽኖችን በመፍጠር ይታወቃል። ባላንሱን ጠብቆ መንቀሳቀስ የሚችል ባለ 4 እግር ሮቦት ደግሞ ይፋ አድርገዋል። ከውቅያኖስ ብክለት ጋር በተያያዘ በጣም ከፍተኛ ስጋት አለ። በውቅያኖስ ውስጥ ያሉ እጅግ በጣም ትንሽ በኪሳችሁ ውስጥ የምትገባ ድሮን በጣም ከፍተኛ የሆነ የተፈላጊነት እያመጣ ነው። በተለይ ደግሞ በአሜሪካ ሚሊተሪ። ሰሞኑን ደግሞ ደስ የሚል ዜና ተሰምቷል።